ይህ አካባቢ እንግዲህ ጎፋ ዞን መሎ ወረዳ ተብሎ የሚታወቅ አካባቢ ነው። አካባቢው ከአመት ከአመት ልምላሜ ማይለየው ዝናብ ማይለየው ለም የሆነ ስፍራ ነው። ይህ አካባቢ እንግዲህ በተለየ ሁኔታ የሚታወቀው የኮረሪማ ምርት በስፋት ይመረትበታል። ሌላው ደግሞ ካሳቫ የሚባለው የእህል ዝርያ አለ። የእህል ዝርያ ከፍተኛ የሆነ ፕሮቲን ያለውና ከግሉቲን ፍሪ የሆነ እህል ነው። አገራችን ብዙ ኤክስፖርት በማድረግ የውጭ ምንዛሪ የሚያስገኝ ነው። ማህበረሰቡም መደበኛ ምግቡ ነው ከእንስሳት ባለፈ።